ብቻ ማደራችን ስሮይ ሽንኩርት 80 አ አረ ምን በቀቅ መታ 80 ምቃሮ የትራንስፖርት ችግሮሽ ዶላር ዶላር በደበረው ሽንኩርት ምዳን ነው ቀበሩ ሰንዳ ያ ነው። በወርቅጥዬ ከተማ ወርቅጥዬ ከተማ መርካቶ ቢውሪ ቃያ ወይ መርካቶ ቢውሪ ገበያ ወበሩ። በዚህ ገበያ ብዛ ህልቅ ያ ነው፣ ብዛ አንፊዝ ረጅሰብ፣ ብዛ ጥብ ያ ነው መደሩ ቢሃርም ጭን። በዚህ ገበያ ሰሞነታ መንግስት የማክሮ ኢኮኖሚ ማሻሻያ ባረንታ የማክሮ ኢኮኖሚ ወሰገር ባቸና አንጨ ገበያ ሻሽ ከማህረም ንብረት ተወደደም ቲብሮ አበሩ ሰንዳ ቃሮናት ያሰሞ ባነ ዩሩም። በዚህ ገበያ በወርቅጥዬ ወበሩ ዩሩም ዝዘንጋ ነረወይ ይብርቃር እንዴት ህልቅ እንዳ ቃሮናት ጨበነታ ያው ሄን አስራነ ብንን ቃር በስጃለ በዘይት ቢስራው አረን መታጠን እና የብቻ እንደ አና ሜኔ አነረ እነ ቃሩ የደበረ አንደ በረ አራቸ ሜል ወላ ጋና ምንት ከሰ ጅሩ ባዬ ኑሮን ባዬ ውዲዳ ሚዳን ረት ሲለው ተኤ ሽንኩርቲ ሲወተኤ ዘይቲ ሶተኤ እኳ ያነነባው የህረብረት ዘንጋ ንቃር ያመጥጥ ወንበር ጅጓራው የህረብ እንደ በሸረት ቢሩ ዘንጋ እንዋጋ ደበረ ሽንኩርት ዘይት አንደ በረቃሪነ እንም ዘንጋው በዝግብት የደበረ ቄጥ መነንዌ ግብርታነ ኤነው ይብሩ ትከንዳው አትረቃንቻልን በደረገንዳ ወንበር አንኸረንድረ መንግስት ይናወሽ ነረወ ማኒም ዘንጋቲቾቺ ሀልቅ ወነጅን ተያዥ በርባና የቻለ ገቢያ ንቃ ንከንቃር በከነ አሸ በገዘ ጀንዳር የጨነኔ ምናሚኔ ምንትወትኔ ምነኸማ ስቃይ ገባነ ጉዴ ጉሊት ንቾናነ በጉሊት ግብር ግብር ጠና ብንደ የጦነት እንደና ሸፈነ ቀርብከነ በምን ንግባነ በምን ጣነ እሺና ምን ኸነ መምንም በነ ንብረት እንዳ መምሩ ቲፍ ትንፈዝነ ንቸነት የትንበነ ባስነ ይና ጦነት እንዳ ጣና ጠና ቃሸነ አራ አፈር ብሮሽ እያ ምናብራሁ ገብያሽ ጠና ብርሽነ ቀጨነ ይና ንስርቅ ነዌ እሻዋ ይና ምንና ምነ ደንጃ ገረደንዳ አርቸንዳ ሚና ምንከነ ማምንም በነ ንብረተ እንዳ መምሩ አኳ የወደፊት በታዝካ ወይ ቲፈዝን ቸነቴ ወይ ንብስነቴ ዛማት ዘንጋቲቸን እንንቃር ሁት ዘንጋታ በጠብቸን ወይን ቃር ተፈን ቃሩ ዝዌ ደሞ የዋ የምሰር ባህሪ የቀጣይ የገነንዳ ይጣም ቃሩ ኢኮኖሚው ማሻሻያ ያሆነ በዚፍቴ በዘግዝ የተሳሪምባ መንግስት ያሻሽል ያሻሽል ይብሩ በዘግዝ የኢኮኖሚ ባለሙያ ይዘርገው ይቃሩ ግን አዋዳር መንግስት ወድፍርቅ የመንምባ አዋ ግን ያነ የብልጽግና መንግስት ደፈረንታው በዝሜና ይገባ ሁት ደሞ የበዘ የተወሰነ ወራት ከአይነት ቃ ይደብረ ይችላል ግን ሰው ደሞ ተርጋጋ ነረው ነገ ተሰስተ ይቀንስ ከማ ውሃ ነረው
መንግስት በቅርብ ጊዜ የማክሮ ኢኮኖሚ ማሻሻያ እንቸ ባመነጋ ይና እንደ ዞን ግብረ ኃይል ተፌደራልም ቀነሰንታ ክልልም እንደ ዞንም እንደ ወስጤም ያነው ወረዳም ከተማ አስተዳደርም ግብረ ኃይል አቋቋምነ የሸማች ስራ ሂደት ሰብሳቢ ሀረንታ በስረታ ሰብል ኢንስፔክሽን ይውሪ ወስራ ሂደት ያነው ብቻም ተያርም የጸጥታ ኃይልም ጭምር ልዩ ኃይልም ይናሜ የዞንም ፖሊስ የወረዳም በደረጃ ነጸጥታ ኃይል አካተተነታነ ውይይት የመጀመሪያ ሚና መነነ ዛም ዘማክሮ መሸሻያ መነ መነሻ መነንታ አታት እንም ነጋዴ እንደ በርግጥ ቢሄርም አብዛኛም ነጋዴ በህግ መሰረት ይጮት ቢሄርም ግን ዝህ መሸሻያ መነንታ ደግሞ ችግር ይፈጥር ስግብግብ ነጋዴ የእነ ቤቱ ኡሬሄሪ ዝህ ጉዳይ የተከታተሉት ዝህ ጉዳይ እንቸበሮት እንደ ዞን የባኪ ሰብ አካተተነንታ ግብረ ኃይል አቋቋምነም የመጀመሪያ ግንዛቤ ፍጥሮት ሚና ወቾች 110 ባህንም ባህሬ 105 ሺህ ብር በዚህ አኳ ደበርኩ። በአምሌ ሁያንዊት የመንግስት ያነጂ መመሪያ ዛም ገኒ ተምቃር የሄሪ እንን ቦነደጊ በዝታ ደሞ ሰበብ አመነቦም ነጋዴን ወርቃር ዋጋ ይደብሩሃማ በ15 መዋቅር ነረንደ በ15 መዋቅር ኮማንድ ፖስት ያቷቅር ሜናዊ ሽውትነ ተያንቄ ደሞ ክትትል ዋሚው በዋናነት የገባነ መጀመሪያ ግንዛቤ ባብነጊ ተያንቄ ምን ይፈዝ ድንገተኛ ኮማንድ ፖስት አዋቆሪንታ ድንገተኛ ወንጅም አጠቃላይ ምሪ መስር ከማ አቋድል ካሁን ያጆ ከማ ይናም ወንድነንታ አዙት ያመነነ ተሃንቄ የረከብነው አብዛኛው መዘር ወይ አሩ ግን በተወሰነ መንደር ደግሞ በተለይ በዘይት በዝብ ፋብሪካ ምርት ያነው መዘር ቢያት ከፋፍሉ ወይ ነጋዴ በህኖ እጅ አታት ወይ ታነም ይነይ ብሩ አር የገጠመንደ አታት ደግሞ ዋጋ ይደብሩዋር ሁድ ደግሞ ሙጠት ዘንጋዋ መንግስ ባንደም ወይ ዘንጋ ህዝብ ያምር ከመው ያመረ ወይ ነበር ማከፋፋዩ አሸጉማ ከረግናሁ በስካ እንቃሩ ያስሮቦ ዋጋ ተለጥፎ ዋጋ ለጥፎ ዝሙል ነረ ዝሙል ወቅቱቱ ታስ የወበሩ ዝሙ ያጂ ከሞ ዘይት እንደ ባና መደብ እንዳለ ዘይት አሸጉ ማክፈፈያ ማክፈፈያ አሸጉ እንታና ይና ደሞ ዘይት አንተና ሲነማ በከነም ዋጋ ጭማሪ ካህን ቀር አንኤነ ዋጋ ጭማሪ ሀር ቀር ነኤነ ይና ናጅኒ አሬነ ዋጋ ዋጋ ጭማሪ ቦሪንታና በመደር መደብ አሸጉ እማ ይና ዝሙ ታጂ ከሞ በቃ አሁ በዝማቱታቸ ነው በቆርቀን ተቻቸ ነው በቆርቃ የነ ይና አንጓቀናችን አረይነ በዝሜ ተረከምነ በዝሜው ናስየነውተ በዝሜው ማክፈፈያ ማነ በዝሜው ወልክቴው ንስየነም ወልክቴው ናስየነም ደሙ ወልክቴው ንስረችን ባህር ይና አክፈፈያ አንከነ ጋራ በኖ ሚቾቶ መንግስቱ የህዝብ ያግልግልሆማው ወይ ደሞ የህልቅዌ ይጠቅሞሆማው ያውዩ ባህር ክኖ ብቻ ይጠቀሙሆማ አከረ አቸን መጨረሻ አስተሞር ይወምድ በየባሮ ሰበረበሩ ደሞ መጨረሻ ንግድ ፍቃድ ሆነ ጠው ይሁንታ የህግ ርምጃ ጭምሪ ወስቲ የማው የዝራገነ ዘታ ደግሞ የኳ ብቻ ተህር ቀጣይነት የሚያነቃሩ ኢቾቺ ወራ ነገ አጠቃላይ በዞን እንደ ባነቦ ከተማ ብንሞና በ15 መዋቅር ዊኬንደረ ውይይት ወበሩ ብንወተው ተሃንቄ ደግሞ እንጎድ የዘታ ደግሞ መፍትሄ ከሮአር ተአድማስ ዩኒየንጊ ውል ገቦንታ ዘይት የገበያ ቀረበማው አዋዝራገነ መንግስትም በፍራንኮ ቫሉታ የተወጪ የነበረው ወይ አዋሻሻ ለመገፈረ ሄሪ በህሚ ይቸንከመው ሸማችን ወይ ሀረም ነጋዴን ወይ አላስፈላጊ ዋጋ ወድብሪ ነው ምርት ወጥቅሪ ነው ሸማችን ወይ ደግሞ አጠቃላይ ዋጋ በተተመነት መሰረት ወቶት ያነ ህማ ግንዛቤ ፈጠነም በህማል ደግሞ ያው ግብረ ኃይል አቋምንም በዛ ግብረ ኃይል ባነው በ15
የወረዳ አስተዳደር 15 መዋቅር ነረን ከተማ አስተዳደርም የወረዳ አስተዳደርም በ15 ጭመኑ ግብረ ኃይል አቋቋመ ተጸጥታ ኃይል ጋር ከተተላመነነ በስርዓት ይቾቶ ነጋዴ ደግሞ አብረታታነንታ የበለጠ ዋጋ ይለጥፉሃማ ያስሮ ፖዋጋ ምራሃሪ ያረህማ ያስሮ ዮግብር ዋጋ ይለጥፉሃማ ውድነ ህግ ተላለፎ ደግሞ በሮቱ አላስፈላጊ ያረ ዋጋ ደበሩ የጠቀሩ ጅምላ ከፋፋይ የሚያህሩ ቸርቻሩ የህል መጋዘንም ዝሸቀጣ ሸቀጥም ኮንስትራክሽን ኤሌክትሮኒክስም ዞንም ችግር የፈጠሩ ነጋዴ እርምጃ የማሸክ አስሪ ሀሩ ደግሞ ነጋዴ ደግሞ በቁጥጥር ስር ወሩሃማ አመነንም ታነው አሁን ጥቅሳ አስነያ ነበሮት ገበያው ዘንጋ የዋን ቃርስ የሁመ ገባ ጥረም ካረጉ ዋን ካረስ አንገብ አከመና ተበጥኩንት የኸራ ሰዓትም ቢያ ተበጥኩን መገባ ባህሪ ባህር ማራ ሰሞነታችም ጠናን ቧሪ በምታዘገም ጠናን ወያችም የደፋ ምርያም ይጅረኩ ኩኮም በቃ ጠናም ጠና ጠናሙ ደበረን ቲውሪ ይስራው ያማሪ አሬነ ዘይቲ ተቆሙ አከምት ብሪ ዲበ ጃምብቴ ዲበ ተርባምቴ በዝግብት ዋጋ የደበረ በዘይቱ 1 ሊትር ዘይት በስድስት በቅሩ ይብሩ የኳቂት መነዊ ሸድያነኑ ሰብቸነውን ዋጋ የደበሩ ሰብ ይቀጨዩ ቢከርም ዋጋዊ ተከረከረ ይደብር እኳያ ዘይት በከርኩንታ ትከናበራ ብካ ዝትያዥ ተዛያንቄ ተስፋን እንድረቃርም ይመስር ዘንጋው ትያዥ ንቃር ያመጥጥ በጅጓረው ያነነ እኳም ደበረም ነገም ደበረም እንጎድቃሪን አዶታ ቢትራከስ ትከታ አዶታ ይትራከስ አርቻታ ይትራከስ ወጣ ቢትራኮች ይትራቦይ ይቸፍሮ በከሮ ይበሮ በከሮ ወጣነ ማስብ በረከብ ናስብ የንቃናምነ ሽንኩ የሽንኩርት ያክል ወይ ዘይት ያርኩ ወይ ዘይት ዝኸታው ንብረት የዋሪ ቃል በከነ በቆሎ በከነ ጤፍ ጠና ብንደ ህይወቴን ወነ ይህና ንብረት እንደ ታመሮ እንደ ቃል አሁ ሀሩ መንግስት ያሜ እንደ ማሚ እንደ ተውያ በወፈር የሰንበት ገበያ ነረ በወረዳ በከተማ አስተዳደርም በኸይ ምርት ይገባ ሀማው አት ቡችር ሜናን ችወትነ በየሰዓት ሰዓታ ደግሞ ወንጅም ያዢ በየለትታ ደግሞ ይግመግሙ አሁን በአንጻራዊነት ከእንጎዴ ሄማን ሰማን ሄማ ይትጋነና አሪድ የመጀመሪያ ከረ ወይ አር እርምጃ ወሰነ ይወሩ ሁደሙ ይቀጥል ከማ የረህማ ተዝጆ ጉፈር ደሞ ያነቡ ዘንጋ በሂደት ምሪፈስ ከማ ተመንግስትም ተፓርቲም ከነንታ ይቹቹ ሚናን ሾትነ ሄማው የዝራጀ ነው ወሩ ተለህኑ ወይ አሩ ያጂ ህማ ዘሙ በግዚያ ግዚያ ቸነው ምታ ላይ ጠይቁ እንደ ምራህር ቃሩ ዋጋ ባሩንታ ሆሆ ቸነውም ይጠይቁ ቲ ደብር ደፈረም ይብሮ ህዝበታም ደሞ አንቃዲ ደብር ይብር ኢና ደሞ ንመሽተነንታ አንከረ ተመደሬ ቲደውሪ ባህሪ አንደብነ ኢና ደሞ ማክፈፈያ ታዲሳው አና ይቸና ማክፈፈያ ወሩ ታዲሳ ቲ ደብር በዝመይ ደብር አሁ ደበነ ይብሮ ሰብ ግብር የገባ አሁ አንከረ የዚፍቲ ወገባ ተሶስ በነ ታርበት በነ በፊት የገባ ግብሩ አሁን ደሞ ዶላር ወይ ምንዛሪ ደብረን በዋሪ ደሞ ገና ወልኪን ታሲዳር ምራህር በነ ፈጭከማ እንሰብይ በጉምሩክ በኺ ኦርደራም ወንድም ያገወይዳር ወልቂ ተሰራደር ደሞ ምራህር ጊ ይፈጭከማ እንሰብይ ደህሬ ሁድ ደሞ የግድ ዋስተምር ያስፈልግ ውይይት አሞኒም ዋስተምር ወይ ደሞ ግድ ይብር የምር አለበለዚያ ነጋዴው የት ማር አኳ በዚህ ከት ያመረቡ ዋና ጅጓራ ይከርወ በቤተታ በጅጓራ ያለ ይረብር ሰብነረ ብዘሰብ አመታ ደሞ ዘታርስስ የሰብ የረሰብ ዝሰብ ደሞ ይደብሩ ተማንጊው ተሰውቂ ይደብሩ የበእብሪ ትራከው በወለቹ ይትራከብ ሰቡ በውት ሰው ውሃ ይደብሩ በወብሩ የዛንቄ መላንዳ መንግስ የሰንደ መላንዳ ተመንግስ ያህል መንግስ እንደ ንረምድኔ ንቃን ንረምድኔ ንረምድኔ ከማ መላ የሰንደ መላ ያጥብጥን ሰቢት መርወሃማ በተወሰነ በ15ቱ በ16 በጅምላ ነጋዴ በሱቅ በዚህ
የፋብሪካ ወይም ደግሞ የግንባታ ግብር ቢቾቶ ወይሰብ የወሽግም የመጀመሪያ ከረ አጎጂው አችን ይትመሩ ቦሃማ ቦንጀልን ወጣ የነረ ወይ ብርቃር አጎጂው ታሃንቂያ ነው ደግሞ ቀጣታውና ተጣጥንታ ከፈቶ ወይተና አንደብነይ ብርከማ አመሮ ቦንታ ይገቦሃማው ይናም የዝራየነ ህኖም አብዛኛው ሰ ደግሞ በዝታ አሹ ሄአሩ ይብርቃሩ ይረሳል የምር ጅጓራው ያጀነን ታወሩ ዞርሽም ያጀሽን ከማ በተወሰነ አካባቢ የዋጋም ጭማሪ ያመነው አነረው ምርትም ይነይቦ አነረው ዳም ሀህኑ ማአሩ ያሩይ ባተነ መርካቶ አካባቢ ምርቴን ይብርውንድ ይናተናት ቀን ምነጋ ሆይፍቴ ምርት ታነኑን በመጋዘነህ ነው የጠቀሩ ቆርቆሮ የጠቀሩ ዘይት የጠቀሩ ሸጋመነውፖ አሃ አስተደረቀጣተም ህጋዊ እርምጃም ወስድነት እንደ ግብራኃይል አናኔም ያነ ጉዳዩ አሁን ግብራኃይል ነው ቦጤ በዝ በጥቁር ገበያ ቢውሪ በተለምዶ በጥቁር ገበያ ቢውሪ መድር ዶላር ስራ ቦንታ ያቸነው ይግብሩ ቦጤ ትስረቦ 100 ሁያ ብር 130 ብር ባ ዶላር ወትስረቦ ይወበሩ አሁን ደግሞ በባንክ ይስረቦ በ100 ብር በጆሆና የዚፍቴ እጥረት የነበረ ሄዴ ይወበሩ አሁን ደግሞ እጥረት ወቀነሰንታ ሰብ በገበያ በነጻ ገበያ ትትዳደር ነገ ተሰስተ ግብሩ ይቀንስ የቦጤም ያነቦ ሰብ ይገቡ የባንክ ውድድር ነው ይቀንስ ያሪ ነጋዴው ደግሞ በሸን አይነት ዶላር ወበረከበ ተሌባም ተነፈንታ ንቃር ያተርፋሩ አሁን ዘሆና ደበረኝ ውሪዮ ሰብኩ ህኑ ቦጤ ስራው በመጀመሪያ በዝበጥቁር ገበያ ስራው ይግብር አሁን ደግሞ ዝው ቀነሰን ትቸንኩ ደበረም ይባረኩ ነው ዘታ ደግሞ የግንዛቤ ሜና ያስፈልከማ ያትየረ ሄሪ ሁድቱ ሰው ግን አሁንም አታት ወይሰብ ገና ገና ንብረት ይትወደርቲ ወይን ገበያት ወደት ይባረንታ ሲሲኤን ያራ አንደር ሁድ ደግሞ ይሄር ወሳሳት ይነው ይብርቃ እንደዚ አጫም ማደራ አጫም እንዴ